ጤና ይስጥልኝ አዲስ ወት ተከታታዮች እንዴት ሰነበታችሁ እንዴት ከረማችሁ በያላችሁበት ሰላማችሁ ጤናችሁ ይብዛ እያልኩኝ እንደተለመደው እንግዲህ ዛሬ የተለያዩ መረጃዎች ደርሰውናል በተለይ በተለይ መቀለ ከተማ ላይ የተደረገው የአየር ድብደባ ና እንደ ፋሽን ሆኖ ደግሞ አሁን አዲሱ ስልት ይመስላል አዲስ አበባ ውስጥ በየቦታው እሳት እየተነሳ ነው አሁንም ከአምስት ደቂቃ በፊትም አንድ ሰበር መረጃ አለ በዚህ ዙሪያ ላይ እንዲዚሁም የተለያዩ መከላከያችን የደረሰባቸውን ያስለቀቃቸውን ቦታዎችም እንዳስሳለን እንዲዚሁም ተጨማሪ ዛሬ እንግዲህ የምክትል ጠቅላይ ሚኒስትሩ ኡጋንዳና ኬንያ ነበሩ ስለሳቸውም ጉዞ አንዳንድ ነገሮች እንላቸዋለን በመጨረሻም እንግዲህ ኢንተርኔቱን ያጥለቀለቀችው ይቺ አብረህት የ21 ዓመት ወጣት እዚህ ምስሉ ላይ መተዋት እያነቀሰች ዛሬ እንግዲህ ተማርካ እጇን ሰታ በጣም የሚያሳዝን ቃለምት ይሰጣለች በትንሹ እንዳስሳለን እሷን ነው ላይ እስከ መጨረሻው ድረስ አብረን እንሁን አዲስ አበቶችን ወደ መጀመሪያው መረጃ ወስዳችኋለው የእሳት ቃጠሎን ይመለከታል አዲስ ስልት በሚመስል መልኩ እንግዲህ የእሳት ቃጠሎ ዛሬ ባል እንደዚህ ሆኖም ሰምቼ አላቅም መጀመሪያ ጠዋት ላይ አዲስ አበባ ሸራተን ሆቴል ጋር እሳት ተነስቶ ነበረ እንግዲህ የሰዓት ማጥፊያ ሄዶ አጥፍቶ ነበረ እንደዚሁም በመቀጠል ደግሞ ቦሌ ኤርናሞል አካባቢ እንደዚሁ የሰዓት አደጋ ደርሶ ነበረ አደጋው የደረሰው ቦሌ ኤርናሞል አካባቢ ቦሌ መሰናዶ ትምህርት ቤት ፊት ለፊት በአንድ የቻይና ኮንስትራክሽን ድርጅት መጋዘን ላይ እንደሆነ ተነግሯል ከዛ በኋላ አሁን ደግሞ ከአምስት ደቂቃ በፊት ሲዳ ሞተራ መርካቱ ማለት ነው እንደተቃጠለ እየተቃጠለ እንደሆነ በዚህ ሰዓት መረጃውን ስነግራቸው እየተቃጠለ እንደሆነ ሰምተናል መርካቶ የሚገኘው ሲዳ ሞተራ ልክ በአሁኑ ሰዓት ቃጥሎ ደርሶበት አካባቢው እየተቃጠለ ነው በአሁኑ ወቅት የእሳት አደጋ መኪኖች ስፍራው ለመግባት እየሞክሩ ቢሆንም የቤቶቹ መጠጋጋት ሊያሳልፍ አልቸው አልቻለም በዚህ ምክንያት ረጃጅም ሆሴ እየቀጠሎ መሆናቸውን ለማወቅ ችለናል እንግዲህ ዛሬ ለሶስተኛ ጊዜ አዲስ አበባ ውስጥ ቀጥሎ ተከስቷል እንግዲህ በአዲስ አበባ ውስጥ አዲስ ስልት ይመስላል የተለያዩ ቦታዎችን ማቃጠል እኔ በኩሌ እንደዚህ በአንድ ቀን ውስጥ ሶስት ቦታ ሲቃጠል አዲስ አበባ ውስጥ ሰምቻ አላቅም የሰማችሁ ካላችሁ እንግዲህ ተሳስቻለሁ ማለት ነው ለማንኛውም አዲስ ስልት ይመስላል ሁላችንም እንግዲህ ብንጠነቀቅ ጥሩ ነው የእሳት ምልክቶች ስናይ ደግሞ ለእሳት አደጋ ቶሎ በመደወል ማሳወቅ መልካም ነው ወደ መቀሌው ድብደባ ወስዳችኋለሁ መቀሌ እንግዲህ ዛሬ ከጠዋቱ አምስት ሰዓት ጀምሮ የአውሮፕላን ድብደባ እንደተደረገባት ቢቢሲ ይዞ ወጥቷል ዜናውን የጦሩ አውሮፕላን ድምፅ በተሰማበት ጊዜ በነዋሪዎች ዘንድ መደናገት ተፈጥሮ ነበር ሲሆን በሰዎች ላይ ጉዳት አለመድረሱን ገልጾ የነበረ ሲሆን የአይን ማኞች ግን አንድ ሰው የመቁሰል ጉዳት እንደደረሰበት ተናግረዋል ጥቃቱ ረፋ አምሳት ገደማ መፈጸሙን ሪፖርተራችን ገልጾ የጥቃቱ ኢላማም የነበረው የከተማው ስቴዲየም የሆነው ባሎኒ የተባል በሚጠራ አካባቢ እንደሆነ ዘጋቢያችን ገልጿል የክልሉ ቴሌቪዥንም ሰኞ ህዳር 07213 ረፋድ አራሳክ 45 ላይ ጥቃቱ መፈጸሙን ያረጋግጥ ሲሆን የጥቃቱ የላማን በመቀሌ ውስጥ በሚገኘው ቀዳማዊ ወያኔ ክፍለ ከተማ ውስጥ በሚገኘው እንደ ጊዮርጊስ የተባለ አካባቢ መሆኑን አመልክቷል ይላል ከሁለት ሳምንት በፊት ገደማ በተቀሰቀሰው የፌዴራል መንግስቱ እና የትግራይ ልዩ ሀይል መካከል በተቀሰቀሰው ግጭት ውስጥ መንግስት በተመረጡ ወታደራዊ ላማዎች ላይ የአየር ጥቃት እንደሚፈጽም አሳውቆ ነበር ይላል ስለዚህ መቀሌ ዛሬ እንግዲህ በእነዚህ ቦታዎች ላይ ድብደባ አስተናግዳለች እንግዲህ ከትግራይ በኩል ደግሞ ዶክተር ደብረ ጽዮን ጌታቸው ረዳ ከዚህ በኋላ የትኛውንም አይሮፕላን በአካባቢዎችን ካገኘን እንመታለን ብለው ነበረ ነገር ግን ሳይመተው ቀርተዋል አይሮፕላኖቹ እንደፈለጉ እየተመላለሱ እየመቱ ይገኛል እንግዲህ የተሰጣቸው ሰዓትም እንዳለቀ ሰምተናል ስለዚህ ቀጥታ የፌዴራል መንግስት ጥቃቱን ጀምሯል መቀሌ ላይ ማለት ነው የተለያዩ ቦታዎች እንደተለቀቁ ሰምተናል ከአለማጣ በኋላ እስከንደርታ የደረሱ እንዳሉ ሰምተናል ስለዚህ መቀሌ ደርሰዋል ማለት ይቻላል በዚህ ሳምንት እንግዲህ ብዙ ነገር እንሰማለን እዚሁ ጋር ተያይዞ ደግሞ ምክትል ጠቅላይ ሚኒስትሩ አቶ ደመቀ መኮንን ወደ ኡጋንዳ እንዳመሩ አልጀዚራ ባረምኛ ዘግቦ ትላንትና ማታ መከራከሪያ ነበር ነገር ግን ዛሬ የኡጋንዳው መሪ በለቀቁት በፌስቡክ ገጻቸው እንዲሁም በትዊተራቸው ይህን ፎቶ ለቀዋል እና እሳቸውም እንግዲህ በተቻለ ማጠን ኢትዮጵያ በጣም ትልቅ ሀገር ናት እንድትበተን እንድትጎዳ ስለማንፈልግ የግድ መስማማት አለባቸው ብለዋል እንደዚሁም የዘር ፌዴራሊዝም በፍጹም አስፈላጊ አይደለም ደጋፊም አይደለም በማለት ለምክትል ጠቅላይ ሚኒስትራችን ደመቀ መኮን ነግሯቸዋል ስለዚህ ሞሶቪኒ እንግዲህ በኤርትራ እንደዚሁም ኢትዮጵያና በትግራይ ክልል ላይ ያለውን ነገር ለማብረድ ጥረዋል ከዛ ደመቀ መኮንን እንግዲህ ቀጥለው ወደ ኬንያን ያመሩት ኬንያም እንደዚሁ ሄደዋል ምን እንዳሉም ብዙ ማብረ አልተሰጠም በዚህ ዙሪያ ላይ ገዱ አንድርጋቸውም ጅቡቲ ሄደው እንደነበረ ሰምተናል እና ያው እንግዲህ ዲፕሎማሲው አካባቢውን የተፈጠረውን ውጥረት ለማስረዳት ይመስላል ለማንኛውም ዛሬ እንግዲህ የተለያዩ የመንግስት ባለስልጣናት እነዚህ የጎረቤት ሀገራች ሀገራት ሲዘዋወሩ ነበር ማለት ነው በኤርትራ በኩል እንግዲህ ምንም አዲስ ነገር የለም ዝም እንዳሉ ነው ለኢትዮጵያ ክብር ስንል የተሰነዘንብንን ትንኮሳ እናልፈዋለን ብለዋል ስለዚህ እስካሁን ምንም ነገር አላደረጉም ማለት ነው በመጨረሻ እንግዲህ ዛሬ እንግዲህ ኢንተርኔቱን ያጨናንቀችዋ አብረህት የሀ 21 ዓመት ወጣት ናት እንደሷ እንዳለችው እንግዲህ የተሰጠኝ 15 ሁለት ጥይት ነው አንዱንም ሳልተኩስ ነው የተማረኩት ብላለች በጦርነት አላምንም በጦርነት ስለማላምን ምንም ሳልተኩስ እንጂ ብላለች ምስሉ ላይ እንደምትዋት በጣም ስታለክስ ታይታለች ማለት ነው የጦርነት አስከፊ አንዱ ክፍል ይሄ ነው ማለት ነው እንግዲህ ለዛሬ የደረሱን የተለያዩ መረጃዎች እነዚህ ነበሩ እንግዲህ በዚህ ሳምንት ጦርነቱ ያልቃል ተብሎ ይጠበቃል ያለበለዚያ በጣም አስቸጋሪ ነው የሚሆነው ለማንኛውም ፈጣሪ ለሀገራችን ሰላምን ያወርድ። የተለያዩ መረጃዎች ስናገኝ እንደዚህ ሰብሰብ አድርገን እንመጣለን አዲስ አወቶችንም በየላችሁበት ሰላማችሁ ይብዛላለኝ ደግሜ እስከማገኛችሁ ድረስ ጤና ይስጥልን